ትንሽ ትልቅ የሚባል የስራ አይነት አለን። ትንንሾቹ ናቸው ትልቅ የሚያደርጉት። በኢትዮጵያ ፕሬስ ድርጅት አማካኝነት በተለያዩ የኢትዮጵያ ከተሞች እየተከናወነ የሚገኘው ስለ ኢትዮጵያ መርሃ ግብር በጅማ ከተማም ለስድስተኛ ጊዜ ተከናውኗል። በመርሃ ግብሩ ላይ የተለያዩ የመንግስት ባለድርሻ አካላትና ስራ ፈጣሪዎች ጽሑፋቸውን አቅርበዋል። ውይይቱ ብሩህ ሀሳብና ክህሎት ስለ ኢትዮጵያ በሚል ማዕቀፍ ስር የተከናወነ ነው። የስራና ክህሎት ሚኒስትር ሙፈሪያት ካሚል ባቀረቡ ጽሑፍ ኢትዮጵያ ምንም እንኳን በተለያዩ ስርዓቶች ውስጥ በርካታ ልጆቿን ለጦርነት ብትገብርም የዲሞክራሲ ስርዓትን አላሳረጸችም ብለዋል። የሀገሪቱን ኢኮኖሚ ሻሻል ከማድረግ አኳያ ለስራ ፈጣሪዎች የሚያግዝ ከአሳሪነት ይልቅ አበረታች የሆነ ህግ አውጥተን የማጸደቅ ስራ ይቀረናል ብለዋል ሚኒስትሯ። ህጎቻችን ጉልበታቸው አቅማቸው የሚለካው በመቆለፍ ጉልበታቸው እንጂ ምቹ ሁኔታ በመፍጠር አይደለም። ይሄንን ለመፍታት አዳዲስ ስራ ፈጣሪዎችን ወደ ገበያው ለማስገባት ህግ የማውጣት ስራ ረጅም ርቀት ሄደናል። የማጽደቅ ሂደት ላይ ደርሷል። ወይዘሮ ሙፈሪያት ካሚል የስራና ክህሎት ሚኒስትር እንደሚሉት ኢትዮጵያ በዘመናዋ በርካታ ተግዳሮቶችን ብታሳልፍም ፖለቲካዊ ነጻነቷን ላለማስደፈር ግን ልጆቿ ብዙ መስዋዕትነት ከፍለዋል። ይህ ፖለቲካዊ ነጻነት ዘላቂያዊ እንዲሆን የፈረጠመ ኢኮኖሚ መገንባት የግድ መሆኑንም አስምረውበታል። ድሃን ማንም አላፊ አግዳሚ እንደሚገለምጠው ሁሉ ሀገር በዛ ገጽታ ስትታወቅ ብድግ እያለ ሊሞክራት የሚፈልግ ማንም መንገደኛ ይሆናል ማለት ነው። ኢትዮጵያ የዛሬ አይደለችም፣ ሁላችንም እንደምንስማማው። ስለ ፖለቲካዊ ነጻነቷ በጣም በትልቁ ተነግሯል። ይሄ ፖለቲካዊ ነጻነት ዘላቂነት እንዲኖረው በኢኮኖሚ ነጻነት መደገፍ መቻል አለበት። የኢትዮጵያ ኢኮኖሚ በአህጉርና ዓለም አቀፍ ደረጃ ተወዳዳሪ እንዲሆን ለማስቻል ለረጅም ዓመታት ሲያገለግል የነበረውን የንግድ ሕግ ማሻሻል፣ የንግድ ረቂቅ ፖሊሲ ማሰናዳት ስራዎች መከናወናቸውን የሚያነሱት ደግሞ የንግድና ቀጠናዊ ትስስር ሚኒስትር ዴታ እንዳለማው መኮንን ናቸው። አቶ እንዳለማው የንግድ ሚዛን ጉድለት ሊያሳስበን የሚገባ ጉዳይ ነው ሲሉም ያስረዳሉ። በባለፈው ዓመት የነበረው የ15 ቢሊዮን የአሜሪካ ዶላርን መቀነስ ስለመቻሉም አመላክተዋል። ያለን የንግድ ሚዛን እጅግ በጣም ሊያሳስበን የሚገባ ሁላችንም እንደ ዜጋ በጣም አሳሳቢ ያለበት ሁኔታ ወደ 18 ቢሊዮን የአሜሪካን ዶላር ኢምፖርት እያደረግን በታሪክ ለመጀመሪያ ጊዜ የአምናውን ፊገር ነው የምነግራችሁ 3.6 ቢሊዮን የአሜሪካን ዶላር ለመጀመሪያ ጊዜ አምና የዘንድሮን ፊገር እነግራችኋለሁ 15 ቢሊዮን የአሜሪካን ዶላር ትሬድ ዴፊሲት ወይም የንግድ ልዩነት ያለበት ምን ማለት ነው? ለዚህ ላይ ትርጉም ሰጥቶ አርቆ ማሰብ የሚችል ትውልድ፣ አርቆ መስራት የሚችል ፈጣሪ ወርክፎርስ ያስፈልገናል። ይሄ አጠቃላይ የሚያሳየን ነው። በዘንድሮ ወደ 4.1 ቢሊዮን የአሜሪካን ዶላር ማድረስ ተችሏል። በዚህ ሁሉ ችግር ውስጥ ሆነን ማለት ከዚህ ቀደም ወደ ውጪ የምንልከው ምርት ላይ የአሰራር ለውጥ ማድረግ አለብን የሚሉት ሚኒስትር ዴታው የገበያ መዳረሻ ማስፋት፣ የምርት ጥራትና ብዛት ላይ በትኩረት ማየት ተፈላጊነትን ይጨምራልም ሲሉ ያብራራሉ። አሁን ካለው የምንልከው የፕሮዳክት ዳይቨርሲፋይ ማድረግ ፕሮዳክት ዳይቨርሲፊኬሽን ላይ አንዱ ዳይሜንሽን አድርጎ ይዟል ማለት ነው። አንዱ ወሳኝ ጉዳይ አድርጎ ይዟል ይህ ስትራቴጂ። ሁለተኛው የገበያ መዳረሻ ማስፋት ነው፣ ማርኬት ዳይቨርሲፊኬሽን። እሱንም በሰፊው አሁን የተለመዱትን አይነት ሀገሮች ይዘን ሳይሆን የገበያ መዳረሻ ሀገራት ማበራከት አለብን። የማምረት አቅማችን ማሳደግ ከቻልን፣ የተቀባይ ሀገራት በሚፈልጉት ደረጃ ጥራት አሟልተን ምርት ማቅረብ ከቻልን፣ እንደዛ አይነቱን ኮምፕሮማይዝድ ማርኬት መለማመጥም መፈለግም አያስፈ የትኛውንም አድቫንስድ ማርኬት ፔኔትሬት አድርገን መግባት እንችላለን፣ አክሰስ ማድረግ እንችላለን። በውይይቱ ላይ ኢትዮጵያ በአፍሪካም ሆነ ዓለም አቀፍ ደረጃ ገበያ ላይ ተወዳዳሪ መሆን የምትችልባቸው ምርቶች ቢኖሯትም ያንን አውጥታ መጠቀም አለመቻሏ ኢኮኖሚዋ ፈቀቅ እንዳይል እንደ አንድ ምክንያት ስለመሆኑም ተጠቅሷል።